ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች፣ ያው ባለፈው ቪዲዮ ስለ ኮሜንት እና ፕሪፕሮሰሰሮች የተወሰነ ነገር ለማየት ሞክረናል። በዛሬው ቪዲዮአችን ደግሞ ስፔሻል ካራክተሮች ምንድን ናቸው የሚለውን ለማየት እንሞክራለን። ለቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ። ወደ ቪዲዮ እገባለሁ። This one special character we used it in C++ programming. It uses as a new line or end. This one is end line. እንግዲህ ምንድነው? ይችን ከተጠቀምን ይችን ታግ የምንጠቀም ከሆነ ወይም ይችን ካራክተር የምንጠቀም ከሆነ አውትፑት ስናደርገው የነበረው ለምሳሌ ሲአውት ብለን ሌዛን ብለን እዚህ ጋር ዳብል ኮት አድርገን ሄሎ ወርልድ ብለን ሰርተናል። እዚህ ጋር መሃል ላይ ስላሽ ኤን ካስገባን ከዚህ በኋላ ያለው ቃላት በሙሉ አዲስ መስመር ላይ ዲስፕሌይ ይደረጋል ማለት ነው። ወይም እዚህ ጋር ሌዛን ብለን እንደገና ሌዛን ኤንድል ማለት እንችላለን። ካስኬዲንግ ፎርም ኦፍ ሲአውት ማለት ነው። ስለዚህ ዲፕሊ እናየዋለን ማለት ነው። this one is tab what is tab? የሆነ ነገር እዚህ ጋር ከጻፍ ከዛ ይችን ካራክተር ካስገባነት ቀጣዩ ጽሁፍ የሚሆነው እዚህ አካባቢ ነው። ስፔስ ይሰጣል ማለት ነው። ስፔስ ይሰጣል። ባክስላሽ this one is ባክስላሽ ምንድነው? ኔክስት እናየዋለን። ሲንግል ኮት ይሄ ባክስላሽን ክሬት ለማድረግም ይጠቅመናል። ሲንግል ኮትን ክሬት እናደርግበታለን። this one is used to create double quote. next one is this one is used to create an alert ክሬት ለማድረግ ወይም አለርት ሳውንድ ጀነሬት ለማድረግ እንጠቀምበታለን ይችን ማለት ነው። this one is backspace if it's written between two letters በሁለት ፊደሎች መካከል ከተጻፈ አንዱን ያጠፋል ማለት ነው። replace next word characters into the first character ቀጣዮቹን ከፊተኞቹ እያጠፋ ይጨምራል ማለት ነው። this one is delete next word ወርዱን ያጠፋል ማለት ነው። this one is question mark ለማስገባት ማለት ነው። let's see an example እንግዲህ ከዚህ በፊት ምን ብለናል? this one is preprocessor include less than header file greater than ስለዚህ አሁን ማትስ ፓወር ምናምን መጠቀም አንችልም፣ ምክንያቱም ፓወር ኢንክሉድ ስላልተደረገ using a namespace std ይሄን ደግሞ ያላብራራውም ፈርስት ላይ ስለተናገርኩ int main this one is the same cout this one is single quote ብለናል previously ማለት ነው። ስለዚህ የዚህ አውትፑት ሊሆን የሚችለው ሲንግል ኮት ይኖራል። ሄሎ ወርልድ የሚል ይኖርና ሲንግል ኮት ከሲንግል ኮቷ በፊት ኤክስክላሜሽን ማርክ ይኖረናል ማለት ነው። ስለዚህ አውትፑታችን የመጀመሪያው ይሄን ይመስላል። I'm teaching C++. this one is backslash I am teaching C++ and new line ይሄ ከዚሁ ጋር ይቀጥላል። ባክስላሽ I am teaching C++ ከዛ new line ላይ ምን ይላል? I am happy ዳብል ኮት ያደርግና I am happy ዳብል ኮት ይዘጋል። አሁንም new line alert. let's see it together. okay let us create new file and hash what's going on in here? sorry, I mistake. okay, hash include string using namespace std and main cout box hello world
Okay, this one is end. Okay, see out. I am sorry teaching sorry teaching C++. Out. I'm happy. I am happy. Okay, sorry, I missed it. Okay, let's continue. See out. Okay, alert /n cout Allah /b art /n cout I am teaching C++. Sorry, or /n. Okay, cout I 0. I'm happy. This one is cout is that clear? Question mark. Semicolon. Let us run this program. Sorry. What does it mean? I stream R. Okay. Okay. Let's see this one. እሺ እንግዲህ ይሄ እንደምናየው እዚህ ጋር ሲንግል ኮት አድርጎ ሄሎ ወርልድ አውጥቶ ዲስፕሌይ አድርጎልናል። ከዛ በክስ ይችኛዋን የስላሽ ምልክት አስቀምጧል። ስላሽን እንግዲህ ሁሉም ጋር ስላለ አዲስ መስመር ጋር ነው የጻፈው ማለት ነው። አይም ሃፒ በዳብል ኮት ነው እዚህ ጋር እንዳያችሁት። አለርት እዚህ ጋር ዲስፕሌይ የምትሰማ ሳውንድ አለች። ያው እንግዲህ ቼክ አድርጓት የምትሰማ ሳውንድ አለች። አለርት በማድረግ ትመጣልናለች ማለት ነው። ፕላስ ቱ ዛት አለ ቢ ባክስፔስ ኢፍስ ሪትን ቢትዊን ቱ ሌተርስ በሁለት ቃላቶች መካከል የተጻፈ ቃል ካለ ባክስፔስ ያደርግልናል ብለናል። እንግዲህ ስላሽ አድርገን ቢን የምንጽፍ ከሆነ ማለት ነው። the first one is the single quote እንግዲህ ስንጠቀም ስላሽ አድርገን አንድ ኮት ብቻ ካደረግን ሲንግል ኮት ዲስፕሌይ ያደርግልናል። ቀጣይ
ሁለት ካደረግን ሁለት ስላሽ ካደረግን ባክ ስላሽ ይሆናል። ቀጣይ ዳብል ኮት ስላሽ እና ዳብል ኮት ማለት ነው። ቀጣይ አለርት ነው። እሱ እንግዲህ ባክ ስላሽ ኤንድ አለርት ነው። እዚሽ ጋር ስፔስ ስላለች ይሄው ቀጥታ አውጥቷታል፣ ግን አለርት ያሰማናል። ይሄ ሳውንድ ስለሆነ ነው። ሌላው ስላሽ ኤንድ ቢ ነው። ስላሽ ኤንድ ቢ ስናደርግ ምንድነው የሚያደርግልን? በሁለት ቃሎች መካከል ከተጻፈ ለምሳሌ ይሄ በአሌ እና አርቲ በሚለው መካከል ነው የተጻፈ። ስለዚህ ምን ያደርግልናል? ባክስፔስ ያደርጋል። ከአር በፊት ያለውን አንድ ካራክተር ያጠፋል ማለት ነው። ስለዚህ እቺን ስፔሷን ያጠፋና ኖርማል አለርት ይጽፍልናል ማለት ነው። ሌላው አይ አም ቲቺንግ ይልና አር ሲ ፕላስ ፕላስ ይላል። አር ሲ ፕላስ ፕላስ በዚህ ጊዜ ሲ ፕላስ ፕላስ ቲቺንግ ይላል ማለት ነው። ሲ ፕላስ ፕላስ ቲቺንግ ምክንያቱም አር ምንድነው? ሪፕሌስ ኔክስት ወርድ ካራክተርስ ኢንቱ ዘ ፈርስት ካራክተርስ። እዚህ ጋር ሲ ፕላስ ፕላስ የሚሉት 3 ካራክተሮች አሉ። ስለዚህ እነዚህን 3 ካራክተሮች ከስፔስ ጋር 4 ካራክተር እነዚህን 4 ካራክተሮች እዚህ ጋር አምጥቶ ያስቀምጥልኛል ማለት ነው። ስለዚህ ሲ ፕላስ ፕላስ ስፔስ ያደርግና ቲቺንግ ሲ ፕላስ ፕላስ ቲቺንግ አይ ጋ ሲ ትገባለች ስፔስ ዋጋ ፕላስ ኤ ጋ ፕላስ ኤም ጋ ስፔስ ትገባለች። እዚህ ጋር ያለችው ስፔስ እዚህ ጋር 4 ካራክተር አለ፣ እዚህ ጋር 4 ካራክተር አለ። ሲ ፕላስ ፕላስ ቲቺንግ ይላል ማለት ነው። ምክንያቱም ይህንን መጀመሪያ ላይ ነው የሚተካ ዲሊት እያደረገ ማለት ነው የሚጨምረው። ኔክስት ዜሮ ነው። ዜሮን የምንጠቀም ከሆነ ደግሞ ዲሊት ኔክስት ወርድ ነው። አይ ብለናል። አም ሃፒ የሚለውን እንዳለ ሙሉ ላይኑን ያጠፋዋል ማለት ነው። እዚህ ጋር ዳብል ኮት አለ። ስለዚህ ዳብል ኮት አይ ይልና ከዛ በኋላ ምንም ነገር አይኖርም። ምክንያቱም ዳብል ኮቱንም ሲምቦሉንም ሁሉንም ነገር ነው የሚያጠፋው። ስለዚህ እዚሽ ጋር ግን ሲያወጣ አዲስ ስለሆነ ወይም እስከዚህ ድረስ ያለውን ያጠፋል። ከዛ በኋላ ይሄ አዲስ ሲያወጥ ስለሆነ ኒው ላይኑ ይሰራል ማለት ነው። ስለዚህ ኢዛት ክሊር ብሎ ጥያቄ ምልክት አለ። ስላሽ ኩዌስችን ማርክ ካደረጋችሁም ጥያቄ ምልክት በሁለቱም መንገድ ማስገባት ይቻላል ማለት ነው። ስለዚህ በዚህ መንገድ መስራት ይቻላል። እንግዲህ ከዚህ ጋር እንደምታዩት ፕሪቪየስሊ ረን አድርጌ ያሳይቻችኋለሁ። አውቶፑቱ ይህን ይመስላል። አመሰግናለሁ። በቀጣይ ሲ ፕላስ ፕላስ ፕሮግራሚንግ ስታይል እንግዲህ ፕሮግራሚንግ ስታይል ምን ይመስላል፣ ፕሮግራሙን ስታይል እንዴት እናደርጋለን የሚለውን በቀጣይ የምናየው ይሆናል። ለቻናል አዲስ የሆናችሁ በድጋሚ ሰብስክራይብ አድርጉ። ነባር የሆናችሁ ደግሞ ላይክ፣ ሼር፣ ኮሜንት አስቀምጡልኝ ፕሊዝ ፕሊዝ ፕሊዝ። እንግዲህ ያው አብረን እንቀጥላለን ብዬ አስባለሁ። አመሰግናለሁ።